ለናዝሬቱ ኢየሱስ ክብር ምስጋና ይድረሰው ሌላ የለኝ ያለመልካም ግሩም ነው እኔም አዋሳ አካባቢ ዘጠኝ ዓመት ስለኖርኩ ያው ሲዳብኛ ሞክራለሁ በጣም ግሩም ነው እጅግ በጣም ግሩም ነው ስለ ወንጌል አገልግሎት እንምጣ ኢትዮጵያ ውስጥ ወደ ስምንት መቶ የሚጠጉ አጥቢያ ቤተክርስቲያናትን እንደተከሉ ከኢትዮጵያ ውጭ ኬንያ አካባቢ ወደ ሀያ ስምንት ቤተክርስቲያናትን ውስጥ በመዝለቅ ብዙ ቦታ እየገባው ነው አሁንም የተለያዩ ታንዛኒያም ዩጋንዳም ከአንዳንድ ወገኖች ጋር ውስጥ ለውስጥ እየሄድን ነው ለወደፊት ደግሞ ብዙ እንደሚተከል ተስፋ አደርጋለሁ መቼ ጀመረ ይሄ ነገር ሂደቱ ምን ነበረ እንዴት ነበረ ወንጌልን የምትሰብቁት እንዴት ነው የምታገለግሉት የነበረው መከራውንም እድሉንም ደስታውንም የወንጌል ስልታችሁንም እንግዲህ ቅድም ያነሳ ናቸው በላይ ቋንቋዎች ከሰላሳ በላይ ብሔረሰቦችን ሄደው ዛው በማገልገል ቤተክርስቲያን በመትከል ያመጡት እንደሆነ ሰምቻ ያለው እና እስቲ ያጫውቱን እንዴት ማመን እንችላለን ስምንት ቤተ ቤተክርስቲያን ያህል ይታመናል ከዛም በላይ ነው እንደም ነብሳትን ብንቁጥር ብዙ ሺ ነው ቤተክርስቲያን እንኳን ገና ቀረ ይላለሁ ምክንያቱም እኔ ተክየ እንደገና እንዲተክሉ ያሰለጠንኳቸው ሁሉ የተከሉ እኔን እንደተከልኩ የሚቆጠሩም ሌሎች አሉ ያ ሳይኖር ነው ምክንያቱም ይህ ሁሉ የሆነው በእግዚአብሔር እርዳታ ነው እግዚአብሔር በሄድንበት ስፍራ ሁሉ ራሳችንን ለሱ ከሰጠን እርሱም ደግሞ ይሰራል ምክንያቱም ትልቁ ነገር መሰጠት ነው እኛ ስንሰጥ እሱ ይሰጠናል እኛ ሳንሰጥ እሱ አይሰጠንም እሱ ለተሰጠ ሰው መሰጠት ስራ ሊማዱ ነው ከተሰጠ ሰው ጋር ሁ ይገኛል እና ስለዚህ ከዚህ የተነሳ እግዚአብሔር ረቶን ተከላ በምናደርግበት ጊዜ ሁሉ ሀዘን አይሰማም ብዙ ቦታ ብቻ አይደለም መኪና የማይገባበትን መንገድ ምንጠሮ ሰራለው ዳገቱን እየቆፈርኩ አስተካክላለው ብዙ እና ይርጋለም ራሱ ቃሌዎት እርሳን አልነበረም እጅግ ተዳፋት ቦታ ነው የተሰጠ እኔ ሌሎች ሁሉ የመንግስት ሰራተኞች ስራ ሄዶ እየቆፈርኩ ደልድለን ነው ቤት ይርጋ ጨፌም ከተማ ቸርች እንደዚሁ ተዳፋት ላይ ነው ሰጡ ቆፍረን ነው ቤት የሰራ እና መንገድ መኪና መግቢያ ሁሉ እኛ የቆፍር ነው ነው እንደገና ያስተካከለው ለዚህ የይርጋ ጨፌ ከተማ ቃሌወት ቤተክርስታን መረጃ ናት የይርጋለም ከተማ ቃሌወት መረጃ ናት ብዙ ቦታ ይህ ሁሉ የሆነው በእግዚአብሔር እርዳታ ነው እኔ እንደሚሰራውና እኔ እንደሚለፋው ቢሆን ሰው ለቀ ስለሰራና ስለለፋ ቶሎ አረጅም እንዶም ይታደሳል እኔ በየቀኑ እግዚአብሔር በራሱ ገራዥ እያደሰኝ እያደሰኝ ትናንት ደክም ያለው ስል ዛሬ አዲስ ያደርጋል ትናንት ደክም ያለው ስል እንደገና አዲስ ሰው ያደርጋል በዚህ አይነት ነው እድሜም ቢሆን ጤንነቴ ሁሉ ተጠብቆ ያለው ስለዚህ መትከሉ እርግጥ ነው የእግዚአብሔር መንፈስ ቅዱስ የሚመሰክር ነው በቃ እኔ ይሄ ነው ብያ ምክንያቱም ይሄን ሁሉ የሰራ እግዚአብሔር ነው እንደው ጥቂቱን ወጣቱ እንዲማር እንዲነሳሳም በሀገራችን በኢትዮጵያ ወንጌላውያኑ ወደ 2 21 ፐርሰንት ያህል ደርሰዋል 44 ፐርሰንት ያህሉ የኦርቶዶክስ ክርስቲያኖች ናቸው ፐርሰንቱ ደግሞ የስልምና እምነት ተከታዮች ናቸው ስለዚህ በጣም ብዙ ስራ አለ ማለት ነው እንደ ግለሰብ እንደ ቤተሰብ እንደ ቤተክርስቲያን በወንጌል ያልተደረሱ ማህበረሰቦች አሉ ሆ ወደ አፋር ብንሄድ ወደ ሶማሌ ብንሄድ ባሌ አሁንም አላባን ብንወስድ አርሲ ብንወስድ ጉራጌ ወራቤ ስልጤ ምናም ብንወስድ ብዙ ቦታዎች አሁንም ቀቤና ውስጥ ብዙ ወጣቶች ነገ ለትውልዱ እንደ እርሶ የሚመሰክሩ እንዲሆኑ ዛሬ የክርስቶስን ወንጌል መስበክ አለባቸው እርሶ ከወጣትነት እድሜ ጀምሮ የሄዱባቸውን ቦታዎች እንደው የተወሰኑትን ከእርሶ አንደበት ብንሰማ ከሻሽመኔ ጀምሮ ከሻሽመኔ ጀምሮ እኔ ሻሽመኔ አራት ክፍለ ማበራት አሉት የነጌሌ ክፍለ ማበር የወተራ ክፍለ ማበር የሻሽመኔ ክፍለ ማበር እንደገና የወንዶገነት ክፍለ ማበር በአራት ይከፈላል ስለዚህ አራቱም አንድ ላይ ህብረት ተብሎ አርሲ አውራጃ ነው የሚባለው ይህንንም ከዚህ በፊት የራሴን ክፍል ወተራን ክፍል በስፋት ሲያገለግል ሲያገለግል ነው አውራጃው እንደገና በስፋት አራቱንም ክፍል እንዲያገለግል በዋና ጻፍነትም እንዲያገለግላቸው ፈልገውኝ ሲያገለግል ነበር ከዛም በኋላ እንደገና ደቡብ በትምህርት ቤትም እያለው እና ትምህርትን በመከታተል የተለያዩ ሁለንተናዊ ስራዎችን ዲላ ቃሎ ዙሪያ የኮሺ ማጥር እንድታጠር ከችግኝ ከሻሽመኔ ኩየራ ወሲጄ ወደ ስምንት መደብ ሁሉ ዘርቼ አሳድጌ እንድተከል አድርግ እንደገና ድላ በነበርኩ ጊዜን ለልጆች የሰንበት ተማሪ እንደሆኑ ካስተማርኳቸው የነጋር ኩርሴ ልጆች የኔ ሰንበት ተማሪዎች ናቸው ትብለጣውን ኢቲሲ ላይ የምትሰራ ልጅ የኔ የሰንበት ተማሪ ናት ብዙ የሰንበት ተማሪዎች አሁን ቁልፍ ቁልፍ ቦታ አለ ይህ ሁሉ ምንድን ነው ከፍጹም ልብ ተሰተን ስናገለግል እኛንም እግዚአብሔር ይባርካል በርም ይከፍትልናል ምክንያቱም እግዚአብሔር ያውቃለ ምክንያቱም የእግዚአብሔር አላማ አንድም ሰው እንዲጠፋ ፈቃዱ አይደለም አንድም ሰው እንዲጠፋ ፈቃዱ አይደለም ምክንያቱም አሁን ወጣቱ መረዳት ያለበት ምንድን ነው ሃይማኖተኛ ማሆን አይደለም የሚያት ነው በጌታ በኢየሱስ ያለውን እውነት ማወቅ ነው ይህን እውነት ስናወቅ እውነቱ ራሱ ይመረናል እውነቱ ራሱ ለእኛ ይመሰክራል የእግዚአብሔርን መንግስት ምንነት እውነቱ ራሱ መልሶ ለእኛ ይመሰክራል ስለዚህ ወጣቶች በዚህ አይነት ያለውን እውነት ለማድረስ የተሰጡ መሆን እንዳለባቸው ቅድሚያ መሰጠት ነው ከተሰጠን እግዚአብሔር ሁሉን ይሰጠናል ቋንቋም ይሰጠናል ገንዘብም ይሰጠናል ጉልበትም ይሰጠናል ጤናም ይሰጠናል እኔ ስላየው ነው በኔ እኔ ምንም ደሞዝ ትክክለኛ ደሞዝ ከፈልኩ የሚል አውራጃ ብኖር በደቡብም ብኖር እስቲ እኔም የሚገምታለሁ እነሱም ይገምቱኛል በኬንያ እንደው ከተተከሉ ቤተክርስቲያናት የተወሰኑ አካባቢዎችን እንደው ቢነግሩን አዎ ለኬንያ አሁን ለምሳሌ ሁለቱ አንዱ ወደ ሲ ያለው አካባቢ እዚ ወደ ማርሳ ቤት አካባቢ ነው ዋናው ግን እዚ ሞሄሌ ገንቦ ከተማ ላይ መጀመሪያ በአቶ አቤል እና በአቶ ጆሞ በአቶ ኢሳያስ እና በዚህ የጀመሩ ከዛም በኋላ አንድ ልጅ ነበር ክላሽ ነግዳል አይመድ ይባላል አይመድንም እግዚአብሔር ለውጦ ኋላ ፓስተር አይመድ እስከሚባል ድረስ ብዙ ከኛ ጋር ኬንያ ውስጥ ብዙ ሰርቷል አሁን አሜሪካ ነው አለው ምክንያቱም ያን እግዚአብሔር ኬንያ ውስጥ እነኝ ቸርቾች ሲተከል ምንም አልነበረም በሸራ ወጥረን በአቤል ግቢ በሸራ ወጥረን ነበር የምናመልከው ዛሬ እዚህ ገንቦ ብቻ ያለው ሁለት ፎቅ ቤት ነው ቸርች አንዱ አድጎ ሰው በስቶ እንደገና ሌላ ፎቅ ቤት ወደዛ ወደ ዋርካ አካባቢ ወደሚባልበት ተከፍቷል ሌሎች ገጠር ውስጥ ናቸው ስለዚህ እነኚ ራሳቸው አሁን ያሉት አባላት ቁጥር በአንዱ ቸርች ብዙ ሺ ነው አለው አንዱ ቸርች አጠቃላይ ያ ሁሉ ለጥፋት የተዘጋጀ ዝብ ነው እግዚአብሔር ወደ በረከት ያመጣው እና ስለዚህ እኛም ደግሞ ለስራ ስንነሳ እግዚአብሔር የሚነሳል እኛ ስንተኛ እሱም ዝምላል ምክንያቱም አደራ አለብን ይች ምድር እና በወንጌልም እንድንለውጥ እንድናለማም የእግዚአብሔር ፈቃድ ስለሆነ ነው ኢትዮጵያ ብቻ ሳሆን ኬንያም በወንጌል አድጋ ቤተክርስቲያን ተተክሎ የኬንያም ህዝብ ደግሞ በጌታ እውነት ውስጥ መኖር እንዳለበት የሚያስረዳ ትልቁ ማስረጃ ነው ብያስብ ቅርብ ጊዜ ነው እሱን የጀመርኩ ከአንድ ሚሽነሪዎች ጋር እና እነሱም አንተም ከኛ ጋር አንዳንድ ሄደ ቤት መሰክር ጥሩ ነው በሚል ሁኔታ አንዳንድ ለእኔ ተከላይ የሚደግፉ ናቸው ቋንቋስ እዛ ሄዶ በምድ ነው በመስከር አሁን ለምሳሌ በዚያ ዙር ያሉ ወደ ሰባት ስምንት ሀገሮች በክስዋሊ ነው የሚናገሩ በእንግሊዝኛ የሚናገራሉ ስለዚህ ከኔም ጋር ያሉ ያው ሁለት ሶስት አራት ቋንቋ የሚችሉ ስለሆኑ ምንም ችግር በቋንቋ አልገጠመ ነ እርስ በእንግሊዝኛም ይናገራለሁ በዚህም እናገራለሁ ምንም ችግር አልገጠመም እስካሁን የሚገርም ነው እንግዲህ አገር ውስጥና ከሀገር ውጭ ከ መቶ በላይ ቤተክርስቲያናት በኢትዮጵያ ውስጥ እንዲተከሉ ቤተ ቤተክርስቲያናት በኬንያ እንዲተከሉ እግዚአብሔር ምክንያት አድርጎ የእርስን ትላንት ተጠቅሟል በጣም የሚገርም ነው እስኪ ስለ ትንሽ ነገር እናንሳ በደርግ ዘመን ሰምቼ የሰማውት ትክክል ከሆነ ለሶስት ዓመት ያህል በእስር በወንጌል ቆይተው እንደነበረ ሰምቻለሁ እውነት ነው ወይ ከነበረስ በዚያ ዘመን የነበረው መከራ ምን ይመስል ነበር እስሩ በመደዳ እንኳን ባይሆን በፈረቃ ነበር አንዴ እየለቀቁ አንደ እያሰሩ አንደ እየለቀቁ ብዙ አሰቃይተውኛል እና ብዙ ጊዜ ደግሞ በእስር ቤት ሲሜን ቀብራድዬ ብሎ ነው ወጡ ቀብራድዬ ምን ማለት ሁልጊዜ ኮራ ብዬ ሲጠሩ ኮራ ብዬ መልስ ስለሚሰጥ ቀብራድዬ ብሎ ነው ሲሜ ያወጡ እኔም ስሙን ተቀብየ እሺ ብዬ አይ አሁን ማ እኮ ገና ከታሰራችሁ እኮ ወዛችሁ ወፈራችሁ አሉ እግዚአብሔር ስለባረከን ነው አልኩ እኛ ጋ መባረክ አንገት መቁረት ነው ቅርብ ቀን ትባረካላችሁ ችግር የለም ብሎ በአፌ ላይ ሽጉጥ ከጥተዋል አንድ ሪኦት ያለም ተስፋ የሚባል ግን ሽጉጡ አልተኮሰም ምንም አለሆንኩም እግዚአብሔር ብዙ ረቶኛል በዚህ ሂደት ውስጥ ባለቤተ ብዙ መከራ አይታለች እኔ ሲታሰር ልጆች ማሳብ ማሳደግና ስለ እኔ ሲንቅ ማመላለስ የቤት አደራ የልጆች አደራ ተሸክማ ብዙ ከኔ ለፍታለች ያ ሁሉ ምንድን ነው ሶስት ጊዜ እያፈራረቁ ነው ያሰሩኝ የሶስቱም አመት ለእኔ መልካም ጊዜ አልነበረም ይሁን እንጂ ግን እግዚአብሔር ከኔ ጋር ስለነበረ እኔም ተስፋ አልቆረትኩም አንድ ጊዜ እንደም ትዝለኛል ስልሳ ሰው ነው ከአንድ ቤተክርስቲያን ታፍሰን የታሰርን ከስልሳ ውስጥ ሰባት ሂቶችና ሰባት ወንዶችና ዘጠኝ ሄቶች ብቻ ነው አንፈርምም ብሌን እስር ቤት የቀረ ፈርም ሁለተኛ አናመልክም የኢየሱስን ስም አንጠራም አናመልክም ብላችሁ ፈርሙ ቤተክርስቲያን አንገባም ብላችሁ ፈር ያን ጊዜ ካዱ እንፈርማለን ያሉ የሉ ፈርሞ ወጡ ከስልሳ ሰው ውስጥ ዘጠኝ ልጃገረዶችና ሰባት ወንዶች ብቻ አስራስድስት ሰው ቀረን ሁሉም ፈርሞ ፈርሞ ወጡ መከራው ከባድ ነው መከራው በጣም ከባድ ነው ምን ነበር ያን ጊዜ የሚደረገው እንደ የወንጌልን አደራ እንዳይወጡ ፈርመው እንዲወጡ የሚያደርጋቸው የሚፈሩት ከባዱ ነገር ምን ነበር አሁን ማርክሊዝም ሌኒዝም እና እንግልስ ሪኦቴ አለሙ የሚፈራው ምንድን ነው የእኛ ወጣቶች በዚህ በሪኦቴ ዓለም እንዳይሄዱ እነሱ በወንጌል እየሰበኩ ያኮላሻቸዋል ወደፊት እንደሄዱ አይሰጥም ይህ ሪኦት ወደ ህሊናቸው ውስጥ እንዲገባና እንዲቀመጥ አይሰጡም ስለዚህ እነሱ መጥፋት አለባቸው ይሄ ነው ትልቁ አላማ የደርገ ሪኦት አለሙ እንቢ በሚሉት ላይ ምን ያደርጋሉ ብዙዎች እምቢ የሚሉት እየተገደሉትም አሉ በየቦታ እኛም እኮ ለመገደል ታስበን ነበር የአሊ ሙሳ ምክትሉ በውሃ ተበልቶ የእሱ አስክሬን ፍለጋ ከዛ ተገኝቶ አዲስ አበባ ለቀብር አምጥተው ከዛ ወሎ ተዘ ሲባል ዛ የአሊ ሙሳ መሞት ነው እኛን የሚያስመለጠን ያ ብቻ አይደለም እግዚአብሔር ደግሞ በወይኒ ቤት እያለን ባለው ሂዳር 18 ቀን ከምሽቱ 9 ሰዓት ተኩል ላይ እና የእግዚአብሔር መልአከ ቀጥታ በታሰን ቤት ላይ አረፈ ከዚዋይ እስከ አዋሳ መሬት ተንቀጠቀጠች ከእስር ቤት ብዙዎች አመለጡ በአካል ተንቀጠቀጠተንቀጠቀጠ ከዛ እግዚአብሔር እኛን እንድንወጣ አልፈቀደም ብዙች ከእስር ያመለጡም አሉ እኛ ግን ተንበርክከን ስንጸልይ ስለነበር ያለ በምን በምንወቃችሁ እግዚአብሔር ውጡ አላላ አላለም ውጡ አላለም እኛ ጸሎት ላይ ነ ሌሎችሚልጡ ላል ሌሎች ወጥተዋል ሌሎች ጠፉ እናንተ ለምን አጠፉም ስሉ እኛ ምን ወንጀል ሰራን ወንጀል ስላልሰራን ለምን እንጠፋለን እኛ ወንጀል አልሰራንም አዎ እኛ ስላመለክን ለምን እግዚአብሔርን ታመልካላችሁ ተብለን እንጂ ወንጀል ስላልሰረን አንጠፋም ነገም ቢሆን ተነጎዳ አንጠፋም በቃ በዚህ አይነት ወንጌል ተሰብኩ ነበር እዛ ውስጥ እንደውም የሚያስገርም ነገር ኖር መጽሐፎቻችንን የመዝሙር ደብተሮቻችን ያኔ እኛን ሲያፍሱ ሁሉ ነገራችን ወስዷል ጊታራችንን አኮርዲዮ ሁሉ ወስዶብናል ነገር ግን በእጃችን ያለ ነገር የለም እስር ቤት መጽሐፍ ቅዱስ ለመማሪም በጣም አስቸጋሪ ስለነበረ ባለቤቴ የቡላን ፍርፍር ሰርታ በትልቅ ሳይን መጽሐፍ ቅዱስ ትንሹ ሙሉን ከስር በፔስታል ዙሪያውን በእሳት ጣብሳ እርጥበት እንዳይገባ ከስር አስቀምጣ በላይ ቅጠል አርጋ የቡላን ፍርፍር ሞልታን ወስዳ ከኪተካ ጉልተኳ ወሮሪነን ሄች እንጀሮ ኮ ኤካ አመኔ አመን ይታቀመው አለችን የህወት እንጀራ ከስር አስቀምጫለሁ የላሆን ፍርፍር ከበላችሁ በኋላ ከስር የህወት እንጀራለሱን ተጠቀመ አለችንጽ ቢፈተሽም ስር ያለውመጨረሻ ላይ ነው ጠል ተሸፍኖው ንፍርፍሩ ላይ እንጨት ሁሉ ከቶ ያ ያሉ ዛእግ መጨረሻው መስሏቸውመጨረሻ መስለው ቶ እና በእጅም እኮ እጅ ታጥቦ በእጅ ከፍቷል ሲከብቱ መጨረሻ ቅጠል ሲኖራ በቃ ምንም የለም ብለው ተው ገባ እኔ ከዛ መጽሐፍ ማታ ማታ እንቆቅልሽ አውጣ ነበር ከእንቆቅልሾች የመጀመሪያ እንቆቅልሽ እንቆቅል እንላለን ምን ለውቅል አባት አለው እናት ግን የለው ጡ ሳይጠባ ወዲያው ትልቅ ሰው እርሱ ማነው አውቆ ሌላ ሌላ ይነግራሉ አንዱ ደግሞ አዳም ይላል ልክ ነው ብለን እኛ እንማራለን እንደገና እንቆቅልህ ምን ላውቅል ያለ ወሊድ በመጀመሪያው ኦፕራሶን የተገኘ ሰው ማን ይባላል በእንቆቅልሽ ሄዋን ይላሉ በቃ ያ ከአዳም ጎን እንደወጣች እን እያን በእንቆቅልሽ መጽሐፍ እንማራለን እዛው እስረኛ አብሮ እያለን አሁን እኛን ሰዎች እንቆቅልሽ ያውቃሉ ነው የሚል እንጂ መጽሐፍ ይማራሉ አይልም ያ በዚህ አይነት ማታ ማታ በብርድ ልብስ ውስጥ ተጠብቄ ያን አዘጋጅ ነበር ወደ አራት መቶ ሰማንያ ከዛ በላይም ነው እና እንቆቅልሾች አዘጋጀው ከዘጥርት እስከራይ ያን ነበር የምንማረው እንደዛ እንማራለን መጽሐፉን በይፋ እናውጣም ስለሚወሰድ ከመኝታ ስል እንደብቃለን ማታ ማታ ብርድ ልብስ ውስጥ ነው በትናንሽ ሉት ላይ የምንጠቀመው ማለት ነው እንደዛ ነው ጌታ ይረዳል በዚያን ጊዜ ጌታን ያገኙ ማረሚያ ቤት ውስጥ ነበሩ አሉ ብዙዎች አግኝተዋል ብዙዎች አግኝተዋል ብዙዎች አግኝተው ወደ ቤታቸው የተመለሱ አሉ ሚገርም ነው አሁንም ወንጌላዊ ነት አሁንም ወንጌላዊ ነኝ ገና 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 ብዙ ያልደረስኩ ቦታ ስላለ ገናም ብዙ ቸርች ለመትከል እቅድ ስላለኝ ገና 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 ተክላለው ገናም አደርሳለሁ ወንጌል በጣም ሚገርም እኮ ነው እስኪ እንነሳ ሌላው ደግሞ በጣም የሚገርም ነገር እንደ አንድ ባለ አደራ ጊዜውን በአግባቡ በመጠቀም ምሳሌ እንደሆኑ ሰምቻ ከመንግሥትም ከመንግስትም ከቀበሌ ከወረዳ ከዩኒቨርሲቲ ልዩ ልዩ ሽልማቶችን እንዳገኙ ሰምቻ አለው ያውም ከ1960 ጀምሮ በወንጌል አገልግሎት እንግዲህ አራት ዓመት ያህል ነው የወር ደሞዝ ከቤተ ክርስቲያን አይሰፈርሎትም ነበር አሉ ምን ማለት ነው እንዴት እንዲህ ሊሆን ቻለ ዘንድሮ አገልጋዮች ደሞዝ ያነሰ ብለው በሚያለቅሱበት ቤተ ክርስቲያን ውስጥ በቃል ሕይወት ቤተ ውስጥ ሆነው ያለ ወር ደሞዝ ያለ ድጎማ ሰምቻለሁ ከ አምስት ዓመተ ወዲህ የጎፋ ጎፋ ትንሽ ድጎማ እያደረጉ እንደሆነ ማበረታቻ ከዛ በፊት የነበረውን ዘመን በሙሉ ኦልሞስት 50 ዓመት አባ ምናምን ዓመት ያለ ድጎማ ያለ ደሞዝ እንዳገለገሉ ምንድነው ምክንያቶ ምንድነው መረዳቶ ለምን እንደዛ አሉ ከሆነስ ደግሞ ምን እየሰሩ ነበረ ቤተሰቡንም ራስንም ያስተዳድሩት እኔ ትርፍ ጊዜን በደንብ ይጠቀማለሁ እኔ ለአገልግሎት ወስኘ ከየትኩ በኋላ ወደ ሰፈር ሲመጣ የፕሮግራም ጊዜ ቢሰጡኝም አላስተምርም ምክንያቱም እኔ ውጭ ተከላሄጃለው ሄጃለው ነብሳት ፍለጋ ሄጃለው ከመጣ በኋላ የመጀመሪያው ቤተክርስቲያን የኔ ቤተሰብ ስለሆነ ለእኔ ቤተሰብ ከሰው በታች እንዳይሆኑ ባለቤቴ የሰውን ቤት እንዳትመኝ ልጆቼ የሰው ቤት እንዳያዩ ማታ በግንባሬ ባትሪ አስሬ እስሰራ አድራለሁ ሲነጋ ደግሞ ታጥቤ ምንድን ነው የሚሰሩት ማሳ ሰራለው አትክልት ተክላለው ቡና እንሰት ምን ይተክላለሁ በቃ እና ሸንኮራ በየቦታ ተክላለሁ ከዛም ገቢ ይመጣል በቃ አላርፍም ከየአቅጣጫ ገቢ ይመጣል ከዚህ የተነሳ ራብ ይዞን አያውቅም ትልቁ ሜን ፖይንቱ ራብ ካልያዘ ችግር የለም አሁን እኔ ደግሞ ገንዘብን ላለመጠበቅ የወሰንኩ ለምንድን ነው ቤተ ክርስቲያን በመደዳ እንደ መንግስት ሰራተኛ በየወሩ ጊዜውን ጠብቃ አሰጥም በአመት በየወር ይሰጣል ይባላል ሲሙ ግን የሚሰጠው በአመት ስድስት ወር ሰባት ወር ብቻ ነው ወይ አምስት ወር ብቻ ነው ሌላ ሁሉ የለም አሁ ስለዚህ እኔ ይህን ህን ወንጌላውያንም ሁሌ ሲያጉረመረሙ እያጉሮመረሙ ሲያገለግሉ አይና ሙሴ አጉሮምርሞ መቼ ከነአን ገባ የአጉሮመረሙ ብዙዎች መቼ ከክርስቶስ ጋር ጸኑ ስለዚህ አጉሮምረምም አያስፈልግም ጌታ እንተ ከመረትከኝ እኔን ራሴን እንችል ጤና ስጠኝ ጤና ለእኔ ትልቅ ደሞዝ ነው ብዬ ጸለይኩ ያው እስከ እኔ ታምሜም ብዙ ታኪም ያላውቅም ብዙ መድኃኒት መርፌም አላውቅም እግዚአብሔር እንዱ ጤና ጠብቆ ያኖራል ከዚህ የተነሳ ይሰራለሁ እና ለሰዎች ምሳሌ ይሆናለሁ በምስራት ከዚህ የተነሳ ነው ደሞዙ እንኳን ባይኖረኝም በቃ ለስራ ደስተኛ ያደረገኝ እግዚአብሔር ራሱ ነው አዎ ደሞዝ ባይኖርም ደስተኛ ነኝ ከተገኘ ይሰየው ካልተገኘም ተመስገን ይሄ ነው ምክንያቱም ቤተሰብ ካልተራ በምን ችግር ጌታ ኢየሱስ እኮ ሲያስተምር የእለት እንጀራችን ስጠን ዛሬ ነው የእለት እንጀራ ካገኘን ክትፎም በላም ቆሎን በላን እለቱን በልተን ካደርን ክትፎም የበላ ቆሎም የበላ ወዙ አንድ ነው ለውጥ ስለዚህ እንደም የእኔ ልጆች ከሌሎች ብር ካላቸው ብዙ ሀብት ካላቸው ልጆች ወዛሞችና በእውቀትም የተካኑ ሆኖ ነው ያደጉልኝ ይህ የእግዚአብሔር ጸጋ ነው ብዬ አስባለሁ ግሩም ነው ክቡራትና ክቡራን የተወደዳችሁ ተመልካቾቻችን በህይወት ቲቪ እየተሰናዳ የሚቀርብላችሁ የባለ ፕሮግራማችን ወደ እናንተ እየተላለፈ ይገኛል ከወንጌላዊ አቤቦ ጋር የሰማኒያ አንድ ዓመት የዕድሜ ባለጸጋ ከ መቶ በላይ አጥቢያ ቤተ ክርስቲያናትን ኢትዮጵያ ውስጥ የተከሉ እንዲሁም ከ28 በላይ ቤተ ክርስቲያናትን በኬንያ የከፈሉ የተከሉ በታንዛኒያ በኡጋንዳ የወንጌል አገልጋይ ሚስዮና ሆነው የተጓዙ ከ28 በላይ ቋንቋ ተናጋሪ 19ን ከ30 በላይ ቋንቋ ተናጋሪ 19ን ማንበብ መጽሐፍ ማስተማር የሚችሉ እግዚአብሔር ጸጋ ያበዛላቸውን ወንጌላዊ አባት ዛሬ ወደ እናንተ ይዘንላችሁ እየቀረብ እንገኛለን በርካታ ትምህርቶችን እያገኛችሁ እንደሆነ አልጠራጠርም ሚዲያዎች ማቅረብ ካለባቸው እንዲህ አይነት ነገሩን እንዲያቀርቡ እናበረታታል ወንጌላዊ አቤቦ አብረን እያሳለፍን ነው አሁንም አብራችሁን ቆዩ በአሁኑ ጊዜ በስራ ወይም ተምሳሌትነት በተለያዩ ሚዲያዎች እርስ ምሳሌ ይቀርባል እንዲሁም ደግሞ ግቢዮ ሙሉ ነው የሚል ነገር ሰምቻ እስኪ ንገሩን ምንድን ነው ግቢዮ ላይ ያለው ምንድን ነው የሚሰሩት አሁንም አካልሆን እጆን መገጣጠሚያውን ሳይ በጣም ጠንካራ ኖት ስፖርት ይሰራሉ ምንድን ነው እስቲ ንገሩን ስፖርት ለእኔ ከድሮ ጀምሮ በቃ ሴጦታ ነው ስፖርት በጣም ወዳለሁ እዚህ በቃልወትም የስፖርት ፕሮግራም በነበረ ጊዜ ከነጋሽ ተሾሜ ጋርም ስለ ስፖርት ብዙ ህብረት ነበረ በዛ ውስጥ ሁሉ እኔ ብዙ ጊዜ በምሰራ ስፖርት አንደኝነት አገኝ ነበር ጋሽተሾም ኳስ ይጫወታሉ የሚል ነገር ሰ ኳስ በጣም ይጫወታሉ በጣም ወደ አሁንም እነው ተከላይ ካይሆኝም ይጫወታለሁ በጣም ኳስ የእግር ኳስ በጣም ነው የምወደው እና ይሄ ነው ሁለተኛ ይህን ስራ እንዲሰራ ያደረገኝ በቦረና ምድር አሁን እኔ ወንጌል ብቻ እዚህ ምድር ይዤ ቢመጣ ትርጉም የለውም እና ትርጉም የምኖረው ልማታዊ ነገር ቢሰራ ነው በሚል እና ውስጥ የተነሳሳ እግዚአብሔር ቦታ እንዲሰጠኝ ጸለይኩ ሄጀ የሰው መሬት ረግጬ ጸለይ ይህም ቦታ ሲጠኝ ብዬ የኔ ያለው ነው ያ የጸለይኩም ቦታ እግዚአብሔር ሰጠኝ ሰዎቹ ጊዛ ሊንሸጥ ነው አለው ከዛ በኋላ ገዛው ሁለት ሄክታር ነው ነው እና ከዛም በኋላ ያም ቦታ አሁኑ መንጎ ተክዬ አለው መንጎ ተክዬ እና መንጎ ሰራተኞችም የሚሰሩ አሉ ከብትም አለኝ በመጠለጊዜው እስከ 11 አሉ ይሰራሉ ሱራው አንዳንድ ገብ በምልበት ጊዜ ይቀነሳሉ ሲያስፈልግ ወደ 11 ከዛም በላይ እየተቀጠሩ ስራ ይሰራሉ ምክንያቱም በጣም በኦቢኤን ላይ የኔ መንጎ ሁሌ ይታያል በኦቢኤን ላይ የኔ መንጎ ይታያል እና ስለዚህ ያ ምንድን ነው እኔ አሁን ምሳሌ የሆን ቋን ለምሳሌ በቦረና ሚደርስ ማንጎ ብቻ እንዳይደለ ማንጎ ብቻ አይደለም አፕል አለ ሙዝ አለ ሸንኮራም ወደ ሁለት ማዲ ይል አለ በቃ ሙዝ ሸንኮራ አፕል ብዙ አይነት ነገር ነው አለው በውስጥ ድንች አሁን እዛ ምድር ላይ ድንች ሰዎች ተክሎ አያውቁም እኔ ግን በየጊዜ ድንች ተክላለሁ እንደም አንድ ጊዜ 11 ኩንታል ተክዬ 98 ኩንታል ያው ሌላም አዳዲስ ነገሮችን ለገበሬዎች እንደሚሰጡ ወጣቶችም ደግሞ የሆነ ነገር እንዲያደርጉ የሚያበረታቷቸውን ነገሮች ሰም እና የሚተከሉ የዛፍ አይነቶችን እንሰጥቻለሁ እንደገና ደግሞ ከዚህ በፊት እንኳን ሌላ ቀርቶ ግርማ ነው ያቤሎ ለመጽሐፍ ቅዱስ ምረቃ በሄዱ ጊዜ ቦሎቄ ወፍራሙን እርሶ በሄዱበት እርሶም ለሰው አካፍሉ ብዬ እሳቸው ይዘው መጥተዋል የኔ ስራ አማሮ ላይም ስሰራ አማሮ ላይም የካዝምር ችግኝ ኮንፍራንስ ካስተማርኩ በኋላ ለእያንዳንዱ ሰው ሁለት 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 ፍሬ ሰጥቻለሁ ትከሉ እያልኩ እኔ እንግዲህ ወንጌል ከሊማት ጋር ስለሚሄድ ምክንያቱም እግዚአብሔር ይቺ ምድር ለእኛ ነው አደራ የሰጠው እኛ ባና ለማ ሰውን ብቻ አይደለም የምናለማ ምድሪቱንም እንድናለማ እግዚአብሔር አደራ ሰጥቶናል እቺ ምድር ባና ለማ እኛ እንጠየቃለን ምክንያቱም የእኛ ህዝብ አመነም አላመነም ራብተኛ መሆን የለበትም ምክንያቱም እግዚአብሔር እባርካችኋለሁ ብሎ በቃሉ ተናግሯል የረገጣችሁበትን ሁሉ እባርካለሁ ስላለ እግዚአብሔር የረገጥነውን ሁሉ የሚባርክ ከሆነ እኛ የረገጥነው ቦታ ሁሉ ጣፋጭ ነገርን እንደሚያመነጭ እንደሚያፈልቅ እምነት አለኝ ከዚህ የተነሳ ነው በቦረና ምድር ደረቅ አገር ይባላል ግን ወደ እኔ ማሳ ቢካሄድ ምድረ ገነት ነው አሁን እኔ ስሙን የቦረና ገነት ብዬ አውጥቻለሁ የቦረና ገነት ነው የእኔ ማሳ ስሙ ስለዚህ እግዚአብሔር ትልቅ ስራ ሰርቷል እና በዚህ በምንም አይነት ሁኔታ እግዚአብሔር አልጣልንም ደግሞ ዚህ ባይኖረንም አሁን ከዛ የሚወጣው እኛን ከአመት ወደ አመት ሊያኖረን የሚችል ጸጋ ነው እግዚአብሔር ከዛ የሰጠን ይሄ ነው ወጣቶች ጋር ያለውት ግንኙነት በጣም የሚደነቅ ነው ትልልቅ ሰዎች ከአቻቸው ከቢጤያቸው ጋር ነው መዋል የሚቀናቸው እርስ ግን ኳስ ይዘው ከወጣቶች ጋር ያሳልፋሉ የሚል ነገር ሰምቻለሁ አሁን በመንገድ አለፍኩ ማለት ሁሉም በእኔ ያህላ ነው የሚሮጡ እንግዲህ ያው እግዚአብሔር የሰጠ ጸጋ ነው ስፈልግ እንደ ህጻናት እናገራለሁ ስፈልግ እንደ ሳውንት እናገራለሁ ስፈልግ እንደ ሴቶች እናገራለሁ ስፈልግ እንደ ወጣቶች ማለት ነው ስ በምሳሌ በተግባር ለምሳሌ ህጻናትን እናንተ ለተወተና ናቸው እነካበመከንተና ነኝ እነ ከእናንተ ጋር እቃቃ ምትጫው ትፈልጋለሁ ስለዚህ እናንተ ብትፈቅዱ እኔም ከእናን ጋር እቃቃ ለምታወት ትፈቅዳላችሁ እንፈግታለን እንፈግታለን ጫጫወት ይሉኛል ፓችን ክቼኛም ደግሞ ከእነሱ ጋር ሆኔ በጣም በስቻዎች በጣም ተችላቸዋል ምክንያቱም ወዲያው ከእነሱ ጋር ሊግባባች ከሴቶች ጋር ከሴቶች አረ እንዲ ቀሌቱ ዲያናነሽ እንዲ አረ ዛሬ ገበያ ቆ እጅ ሲመጣ ትንሽ አንድ ጉዳይ ገጥሞኝ ሴቶችም ደግሞ በሀሳቡ ተሰባስበው እንድ እንድ ስሉ ነበር ስለዚህ ተረፈች ደህና ነሽ ደህና ነኝ አሁ እንኳን እግዚአብሔር ረዳሽ በአቅሽ ነ ንብራተኛ ለሁን ለልጆች ሽንኳን በሰላም መጣሽ የሚገርም ነው አዛውንቶች ደግሞ ርልጆቼ ደህና ናችው እግዚአብሔር መስገን ልጆቼ ባካችሁ አሁን እያንዳንዳችሁ ተራችሁን ጠብቃችሁ ስራችን ብሰሩ በጣም ጥሩ ነው ልጆች ስራ እኮ ይባርካችኋል አይዟችሁ ልጆች ስራ ሲሰሩ ትባረካላችሁ አክብሮትም ለእናንተ ይመጣል አይዟችሁ እሻባባ